ስሜ ትርሃስ ቴድሮስ እባላለሁ። 13 ዓመቴ ነው። እኔ ለትልልቆች የማስተላልፈው መልእክት ልጅ ፊት የሚወራና የማይወራ ነገር ቢለዩ እና እነሱም ሀገር ወዳድ እነታቸው ለኛ እየነገሩ እኛን በስነ ምግባር እንዲያንጹን ለትልልቆች እናግራለሁ። ሌላ እዚጋ ስሜን አሁን አማ ይባላል። 13 ዓመቴ ነው። እኔ ለትላልቅ ሰዎች ማሳል መንገር የምፈልገው ምክር አሁን በአሁኑ ጊዜ በወጣቶች ላይ ያለው ችግር ዘረኝነት ነው። ትላልቅ ሰዎች በዘረኝነት ላይ ያላቸውን አስተሳሰብ እንዲቀርፉ። ስሜ አብርሃም ክብረት ይባላል። እኔ ለትላልቆች ምክር ብባል የምመክረው በዘርና በብሔር መከፋፈል እንደሌለብን። ሌላ አንድ ልጅ እሱ ጋር ይኸው። ስሜ ዮናታን አባ ይባላለሁ። እኔ ለትላልቆች መምከር የምፈልገው ዘረኝነት እንዲጠፋና የሌላኛውን ብሔር ዝቅ ዝቅ አርግቶና መቁጠር እንደሌለብን ነው የምመክረው። እንደ እኩል መታየት አለብን እና ዘረኝነት እንዲጠፋ። ፍሬት ደመቀ እባላለሁ። 16 ዓመቴ ነው። በተለያዩ ሚዲያዎች ላይ የምናየው ዘረኝነት የኔ ብሔር የሚለውን ነገር ነው። ግን አንድ መሆን ኢትዮጵያ መሆንን ስናስብ ያኔ ሁሉም ለኔ የሚለው ነገር ሲቀርና ሀገሬ ብሎ ሲነሳ ችግሮች ላይ መፍትሄ ማምጣት ቀላል ነገር ይሆናል ብዬ አምናለሁ። አሁን ስለ ዘረኝነት ተሰማላችሁ? አዎ። ምን አይነት ከየት ነው የምትሰሙት? የተለያዩ ሚዲያዎችን እንከታተላለን። እንዲሁም ደግሞ ቤተሰቦቻችን እንኳን ቁጭ ሲሉ እናት አባት ሲሰበሰብ እርስ በርስ ይህን ጉዳይ አንስተው ሲወያዩ እንሰማለን። በዚህ መሀል ደግሞ ጭንቅላታችን ላይ ትልቅ ጥያቄ ይፈጥራል። ማን ነኝ የሚለው ነገር እንትና ተነስቶ እኔ እንደዚህ ነኝ ይላል፣ አንደኛው ብሔር ደግሞ ተነስቶ እንደዚህ ነኝ ይላል። ስለዚህ ኢትዮጵያ የትኛዋ ነች? ሁሉም የራሴ የሚለው ነገር እየፈጠረ ስለሆነ፣ ስለዚህ የኛ የምንላት ኢትዮጵያ ለመፍጠር ምን እናርግ? አሁን ባለው ነገር ከሆነ ትልልቆች ቤተሰቦቻችን ነው እኛ እየተከተልን ያለ ነው እና ቤተሰቦቻችን ለኛ የሚያሳዩት ነገር ላይ መስራት አለባቸው ብዬ አምናለሁ። ኢትዮጵያ እንደዚህ ነች ብሎ እየነገሩን እንጂ እኔ እንትን ነኝ ብሎ እየነገሩን የኔ ብሔር ይሄኛው ነው እያሉ እየነገሩን ከሆነ እኛም የነሱን ፈለግ ነው እየተከተልን እየሄድን ያለ ነው። ስለዚህ ቤተሰቦቻችን ናቸው ሞር ስለ ኢትዮጵያዊነት ማውራት ያለባቸው። አዎ እንደዛ ብዬ አምናለሁ።